አንደኛ የወጣው ኬንያ ነው ሁለተኛ የወጣው እንደዚሁ ኬንያዊ ነው በላያ አንዴት አርገንም አናሳው ዞርኩ እኮ ቆይ ወደዚህ እንጣልና አነሳለሁ አረፍታርግ ሙክታር ግን ሞራል ምናምን የለምሳ ምንድነው እ ለፎቶ ነው እንደ መጣችሁት አ አዎ አለቀ ኡስሚ አሸንፈናል ሁሉም አሸናፊዎች ነው ግን ሞራል የለም ሁሉም በቃ ለሰልፊ ነው ሴቶች በልልታ ወንዶች በምንድነው የሚባለው እናንተ ፉከራ ምናምን ቀራርቶ የለም እንዴ አይ ኢትዮጵያ በሉስቲ ዴ በቃ ፎቶ ለማንሳት ለመነሳት ያው ሩጫ ላይ ነን አኛ ኢትዮጵያውያን ሩጫው ላይ አንደኛ ባንወጣም በፎቶ አንደኛ ወተናል ይሄ ሁሉ ሰው ያነሳ ነው ወይኔ ወይኔ ቢያንስ የሆነ ሞራል ምናምን እየጨፈርክ ሞራል ትሰጣለህ ሌላው በቃ እንዳለ በነገራችን ላይ በነገራችን ላይ ኬንያውያን ምንም ደጋፊ አንድ ሰውም የላቸውም ኢትዮጵያን በዚህ ሁኔታ ጥሬን ሰምታችሁ የመጣችሁ በሙሉ ከልብ አመሰግናለሁ ነው አይ ብዙ ሰው ጠይቆኛል ከንዴ ነው እኛ እኮ አድርገን አይደለም እሱም ገባ ከንዴ እና እንጂ ከህዝቡ ጋር ከደጋፊ ጋር ይሄ ሁሉ ህዝብ እናንተን ብሎ ነው የመጣው ነው አይ እኮ ሰው ምን አልገባኝ እኔ እኮ ግራ ገብቶኝ እኮ ነው አይ እንደዛ አይነቱ ነገር ይገር ይሄንን ታውጥ ባጣ አንድ ትወክለን ይመጣ ነው አንድ ትወክለን ይመጣ ነው ከንዴ ያው እስካሁን ፎቶ ላይ ነን ማሉ ክፍት አርጉታ